ዛሬ ስለ PowerPoint ነው ለመማራው። You can open PowerPoint by pressing the start button. እኔ ዊንዶው ኪ ተጠቅማችሁ እዚህ ጋር PowerPoint ብላችሁ መጻፍ ትችላላችሁ። PowerPoint just like ከዚህ መጠቀም ትችላላችሁ። ከዛ በኋላ ይሄን ነገር ራይት ክሊክ በማድረግ just ፒን ቱ ታስክ ባር ማለት ትችላላችሁ። እኔ ኦሬዲ ፒን ስላደረኩት ፒን ይላልና ጀስት እንደገና ራይት ክሊክ ባደርግ ፒን ቱ ታስክ ባር ስለው እዚህ የዴስክቶፑ ታስክ ባር ትባሏ ላይ ታስክ ባር ምን እንደሆነ ታውቁ ይመስለኛል። አለዛ በሌላ ፕሮግራም መገናኘት እንችላለን። ስለዚህ ታስክ ባር ላይ ፒን ማድረግ ይቻላል። አለዛ ደግሞ just go to start button and press any letter እዚህ ጋር ባለው ኪቦርዳችን ብትነኩ ከዛ በኋላ just ፒ ምትል ነገር ታገኛላችሁ። ፒ ስትሉ በፒ የሚጀምሩ ማንኛውም ነገር ያገኛል። ፓወርፖይንት የሚለው አለ። ከፈለጋችሁት መንገድ መክፈት ትችላላችሁ። ከዛ ውጭ ደግሞ just ከዚህ በፊት እንዳልነው የምትፈልጉበት ስቶሬጅ ላይ በኋላ ሴቭ ማድረግ ልረሳ እችላለሁ ወይንም ደግሞ መብራት ይቋረጥብኛል ብላችሁ መሰጉ ከሆነ መጀመሪያ ስትከፍቱ ይህንን ነገር ማስተካከል ትችላላችሁ። እንዴት ነው የምታደርጉት? just ትፈልጉበት ለምሳሌ ዴስክቶፕ ጋር ሴቭ እንዲደረግልኝ መፈልግ ከሆነ ራይት ክሊክ አድርጋለሁ ዴስክቶፕ ጋር ኒው የምትለው ጋር ትሄዳላችሁ። ከዛ በኋላ ኒው የምትለው ታመጣለኝ ነገር አለ ዝርዝሮች ፎልደር፣ ሾርትከት፣ ማይክሮሶፍት አክሰስ፣ ቢትማፕ፣ ማይክሮሶፍት ወርድ፣ ማይክሮሶፍት አክሰስ፣ ማይክሮሶፍት ፓወርፖይንት ይላል እዚህ ጋር። ፓወርፖይንት ፕሬዘንቴሽን የምትለዋን ከፍቼ ፋይል ኔም ሰጥቼ መቀጠል እችላለሁ ማለት ነው። just like new presentation like enter። ስለዚህ ቅድም የከፈትኩትን እንዳለ ሆኖ ይሄንንም ብከፍተው ዳብል ክሊክ አድርጋችሁ መክፈት ነው። ስለዚህ ሴቭ ማድረግ ልረሳ እችላለሁ ብላችሁ መስጉ ከሆነ መጀመሪያውኑ ታስክ ባራችሁ ጋር ደግሞ ከፈለጋችሁት ከከፈታችሁ በኋላ ደግሞ ሴቭ አድርጋችሁ ሴቭ ማድረግ የምትፈልጉበት ቦታ ላይ ራይት ክሊክ በማድረግ ፋይሉን ኦር ፕሮግራሙን ማስጀመር ትችላላችሁ ማለት ነው። ስለዚህ ፎር ኤግዛምፕል እዚህ ጋር ታስክ ባር ላይ ፒን አድርጋችሁት ከሆነ ደግሞ ራይት ክሊክ ብታደርጉ የታስክ ባሩ ላይ ፒን ያደረጋችሁትን ነገር ከዛ ፕሬዘንቴሽን ብትመርጡ አሁንም ሌላ የማይክሮሶፍት ኦፊስ ፕሬዘንቴሽን ፋይል ከፈታችሁ ማለት። ስለዚህ ጋር ልዩነቱ እዚህ ጋር ፕሬዘንቴሽን ሆነ ይላል። እዚህ ጋር እንደምታዩት ፕሬዘንቴሽን ሆነ ይላል። እዚህ ጋር ደግሞ ኒው ፕሬዘንቴሽን ይላል። ኒው ፕሬዘንቴሽን እኛ ቅድም ስንጀምረው ገና ፋይል ኔም ሰጥተን ያስጀመርነው ነው። ምንም ልዩነት የለውም። እዚህ ጋር ቀጥታ ወደ እንትን ይወስደናል። እዚህ ጋር ፋይል ብለው ዘሰን ምንም ልዩነት የለው። ሰው ሴቭ ካደረግነው ነገር እንቀጥል። ይሄንን ልዝጋው። ስለዚህ እንደዚህ አይነት ነገር ሊሆን ይችላል። just okay let me maximize it ላድርገው። እንደዚህ አይነት ነገር ይመጣላችኋል። ልክ ማይክሮሶፍት ወርድ ላይ እንዳየነው ደግሞ እንዳለው ነገር ሁሉ እዚህም ጋር there are many templates. For example if you want to start a new presentation there are templates blank presentation አለ or ደግሞ ready made presentations አሉት። በተሻለ እዚህ ጋር ኒው ምትለዋን ብትነኩ ኒው በተለይ ደግሞ ከኢንተርኔት ጋር ኮኔክትድ ከሆናችሁ ማለት ነው you can see as many templates as you can just በተለያየ መንገድ ኦልሬዲ ዲዛይን የተደረጉ እዚህ ጋር ብላንክ ፕሬዘንቴሽን ከመረጣችሁ እናንተ ናችሁ ይሄ ሁሉ ከለሪንግ የምትሰጡ የፎንት ስታይል የምታስተካክሉት እና ሌሎች ሌአውቶችን የምታስተካክሉ እናንተ ትሆናላችሁ ማለት ነው። ከዛ ውጭ ግን እኔ ጊዜ አይኖረኝም ካላችሁ አንዱን ክሊክ በማድረግ መቀጠል ትችላላችሁ። ከዛ በኋላ ኤዲት አድርጎ
ስራችሁን መስራት ትችላላችሁ ማለት ነው። ከዛ ውጭ ደግሞ ፎር ኤግዛምፕል ኦልሬዲ የተሰራ ነገር ካለ you can pin the presentation as well። ስለዚህ አሁን ፒን ይላል። ፎር ኤግዛምፕል እዚህ ኦፕን የሚለው ጋር ብታደርጉት ኦፕን የሚለው ታብ ላይ ብታደርጉት ጀስት ፒን የሚለው ጋር ምንም ፒን የተደረገ ነገር የለም። ፒን ማለት ነገ ስፈልግ መጀመሪያ አካባቢ እንዳገኘው ነው። ምንም አይነት ሌሎች ፋይሎች ደጋግሜ ብከፍት ፒን ካደረኩት ፒን በምትለው ቦታ ላይ አገኘዋለሁ። ስለዚህ እቺን የፒን ምልክት ብነካ ፒን የምትለውን ምልክት ብነካ ጀስት ወደዚህ ያመጣልኛል ማለት ነው። ስለዚህ that is fine ክሊክ አድርጌ መቀጠል እችላለሁ ማለት ነው። ኦኬ ስለዚህ እንደምታዩት በጣም ብላንክ ፕሬዘንቴሽን ነው የከፈትኩት። ምንም ስላይድ አድ አልተደረገም። ስለዚህ ስላይድ ለመጨመር ምንድነው የሚለው እዚህ ጋር ክሊክ ቱ አድ ፈርስት ስላይድ ይላል። ስለዚህ እዚህ ጋር ራሱ ላይ ክሊክ ስታደርጉ ኦኬ it starts already። so እዚህ ጋር እንግዲህ ማየት የሚገባችሁ ነገር ምንድነው ልክ እንደ ሌሎች ፕሮግራሞች ያሉ ሜኑዎችን በትክክል ማየት ትችላላችሁ። እንግዲህ ማይክሮሶፍት ኦፊስ ፕሬዘንቴሽን ከማይክሮሶፍት ወርድ ዶክሜንት የሚለይበት በፕሬዘንቴሽን ላይ ስሙ እንደሚያመለክተው ፕሬዘንት ለማድረግ ነው። ፓወርፖይንት ነው አይደል ያሉት። ፓወርፖይንት በጣም ሚን የሆኑ አይዲያዎችን በመጻፍ ለታዳሚዎቻችን ወይ ደግሞ ለሌሎች ሰዎች እንዲቀርቡ የምናደርግበት ሰሌዳ እንደማለት ነው። ወደ ማይክሮሶፍት ወርድ ብትመጡ ግን ጀስት ዶክመንት ነው። በተለይ የሚጻፉ ነገሮች ኢሲኤስ ነው፣ ቡክስ እና የመሳሰሉት በጣም በስፋት ጽሁፎች ተካተውበት እንደ ጥራዝ መልክ የምንጠቀምበት ነው እንጂ ኦልሬዲ ዲስፕሌይ አድርገን ከሌሎች ጋር አይዲያ ሼር የምናደርግበት ፕላትፎርም አይደለም። ስለዚህ ፕሬዘንቴሽን ላይ ግን እዛ ማይክሮሶፍት ወርድ ላይ ያዘጋጅነውን ፋይል ባጭሩ ለሌሎቹ ለማስረዳት የምንጠቀምበት አስ ዲስፕሌይ እንደማለት ነው። ዲስፕሌይ ነው ዲስፕሌይ ነው። ስለዚህ አገልግሎቱ የተለያየ ነው። ስለዚህ አንዳንድ ጊዜ ግን በቴክኒካል ኢንኤፊሺየንሲ ሊሆን ይችላል ዋቴቨር አይደል ነው። ግን ብዙ ጊዜ ሰዎቹ ፕሬዘንቴሽን ከማቅረብ ይልቅስ በተለይ በአድሚኒስትሬቲቭ ሌቭል ላይ ያሉ ሰዎች ማይክሮሶፍት ወርድ ዲስፕሌይ አድርገው ፕሮጀክት አድርገው ከዚህ እንቀጥል ከዚህ እንዲህ ነው ይላሉ፣ ሪፖርት ያቀርባሉ whatever you see this is wrong, yeah, totally wrong. Why don't they use this PowerPoint presentation? By the way, there are many other alternatives for this presentation platform, you know. Microsoft Office ከሰራው ውጭ ሌሎች በጣም የትየሌለ የሆኑ በጣም ብዙ ለዲስፕሌይንግ ፐርፐዝ የምንጠቀምባቸው በጣም የተሻለ ፋንክሽናሊቲ ያላቸው አፕሊኬሽኖች አሉ። ወደፊት የምናያቸው ይሆናል። the current era everybody must know the available technologies as possible። እንግዲህ በተቻለ መጠን እንግዲህ ኮምፒውተር ይዛችሁ ሊሆን ይችላል፣ ስልክም ላይ አለ። ይሄ እነዚህ ዶክመንት እና የፓወርፖይንት እና መሰል የተለያዩ ነገሮች በተለይ አሁን ላይ ባሉ ስልኮች ምንም የማይቻል ነገር የለም። በጣም ከባዱ ነገር ፍላጎትን መቀስቀስ ብቻ ነው። ስለዚህ ፍላጎት ካለ ይሄንን ነገር መጠቀም ይቻላል። ስለዚህ በተለይ እንደ ሪሰርቸርም ሆነ እንደ ሌላ የእውቀት ለማግኘት እንደሚጥር ሰው ከሚያስፈልጉን የቴክኖሎጂ ውጤቶች መካከል አንዱ ፕሬዘንቴሽን ነው። የፓወርፖይንት ፕሬዘንቴሽን ነው። ስለዚህ የፕሬዘንቴሽን ስኪሉን ሌላ ጊዜ እናቆየውና how can we operate, how can we use this platform, this Microsoft Office presentation። እንግዲህ ኦልሬዲ አዲስ ፕሬዘንቴሽን ስላይድ ከፍቻለሁኝ። እንግዲህ ስላይድ ጀስት እዚህ የመጀመሪያው ሆም የሚለው ጋር ብትመጡ ፔስት የሚላለ፣ ካት የሚላለ፣ ኮፒ፣ ፎርማት፣ ፔንተር የሚላለ። እንግዲህ እዚህ ጋር በተለይ ከክሊፕ ቦርድ ጋር ክሊፕ ቦርድ ከዚህ በፊት እንዳልኳችሁ ወይንም ደግሞ ጀስት ላይክ ቨርቹዋል የሆነ ስቶሬጅ እንደማለት ነው። ቨርቹዋል ስቶሬጅ ነው። ጀስት ዩ ካን ኮፒ something and it can hold for you for some while, you know። እንደፈለጋችሁት እስከፈለጋችሁት ጊዜ ድረስ ሴቭ አድርጎ ያቆየላችኋል። ጀስት ላይክ በኮምፒውተሩ ሜሞሪ ላይ ማለት ነው። ስለዚህ የት እንደሆነ አታዩትም፣ ግን ጀስት ላይክ ሴቭ አድርጎ ያቆየላችኋል። ፔስት ስትሉት ፋይሉን
ጀስት ላይክ በምትፈልጉበት ቦታ መጠቀም ትችላላችሁ ማለት ነው። ኤኒዌይስ ወደዚህ ለማምጣት መጀመሪያ ሰምቲንግ እዚህ ጋር የጻፍነው ነገር መኖር ቢችል ጥሩ ነው በሚል ነው። አሊያም ከሌላ ቦታ ኮፒ አድርጎም ማምጣትና ፋንክሽናሊቲውን መረዳት ይቻላል። አክቹአሊ አሁን እዚህ ጋር ፎር ኤግዛምፕል ፔስት ብለው ምንም ፔስት ማደርገው ነገር አይኖረኝም። ምንም ፔስት ማደርገው ነገር የለም። ምን ፔስት ማደርገው ነገር የለም። ኦልሬዲ ኦኬ ኦዲት የምትል ነገር ኦልሬዲ ስለነበረች ክሊፕ ቦርድ ላይ ኤኒዌይስ አገልግሎቱ ይሄ የሆነ ፋይል ይዛችሁ ከመጻፍ ይልቅ ኮፒ ፔስት ስታደርጉ ኮፒ ያደረጋችሁትን ፔስት ታደርጋላችሁ፣ ከት ያደረጋችሁትን ፔስት ታደርጋላችሁ። እንደ አይነት የመሳሰሉት። ከዛ ውጭ ደግሞ ፎርማቲንግ እንደዚህ ፎንቶችን ከለር መስጠት ወይ ደግሞ ለሼፖች የተለያየ ፎርማቲንግ መስጠትም ኮፒ ፔስት ይደረጋል። ፎርማቲንጉ ማለት ነው። ከዛ ጀስት ላይክ ያንን ፎርማቱን ሌላ ጀስት ሼር ማድረግ የሚቻልበት ቱል ነች።